ኢሚግሬሽን 244 ሰራተኞች ላይ እርምጃ ወስጃለሁ አለ። የኢሚግሬሽንና ዜግነት አገልግሎት የ9 ወር የስራ አፈጻጸሙን በሕዝብ ተወካዮች ምክር ቤት ለሕግና ፍትህ ጉዳዮች ቋሚ ኮሚቴ ሲያቀርብ ነው ይህንን ያስታወቀው። ከተገልጋዮች ዘንድ ከፍተኛ ቅሬታ የሚነሳበት ይህ ተቋም ፈጣንና ቀልጣፋ ምላሽ ለመስጠት የተለያዩ ስራዎችን እየሰራሁ ነው ብሏል። ተገልጋዮች በተቋሙ በደካማ ስርዓት ተገልጋዮችን በማንገላታትና በብልሹ አሰራር መመራራቸውንና ድብደባ ሳይቀር እንደሚፈጸምባቸው ለናሁ ቴሌቪዥን ቀደም ሲል አስታውቆ ነበር። በመሆኑም ከደላሎች ጋር በመመሳጠር ህገወጥ ተግባር ላይ ተሰማርተው የተገኙ 244 ሰራተኞችና 30 ህገወጥ ደላሎች ላይ ከጸጥታ አካላት ጋር በመተባበር እርምጃ ወስጃለሁ ብሏል በሪፖርቱ። በሌላ በኩል በተለያየ መንገድ ወደ ኢትዮጵያ ገብተው ባልተፈቀደላቸው የስራ መስክ በተሰማሩና ህጋዊ ሰነድ ባላሟሉ የውጭ ዜጎች ላይ ቅጣት ተጥሎባቸው ወደ ሀገራቸው እንዲመለሱ መደረጉን አስታውቋል። ተቋሙ ሀሰተኛ የመኖሪያ ፍቃድ አዘጋጅተው በገንዘብ ሲሸጡ የነበሩ እንደሚገኙበት ተቋሙ ገልጿል። በኢንቨስትመንት ፍቃድ ወደ ሀገሪቱ የገቡ የውጭ ዜጎች ለበርካታ ዓመታት በህገወጥ ስራዎች ላይ ተሳታፊ ሆነው እንደተገኙ ነው ተቋሙ ያስታወቀው። ህወሓት ጋዜጠኞችን እያስፈራራ ነው ተባለ። ህዝባዊ ወያነ ሓርነት ትግራይ በዝግ የተደረጉ ስብሰባዎች መረጃ ከየት ነው የምታገኙት በማለት ጋዜጠኞችና አክቲቪስቶችን እያስፈራራ መሆኑ ተሰምቷል። ድርጅቱ በቅርቡ ያካሄደውን 60 ቀን የፈጀ ዝግ ስብሰባን ጨምሮ በሌሎች ስብሰባዎች የተነሱ ጉዳዮች የተመለከተ መረጃ ለጋዜጠኞችና ለአክቲቪስቶች ማን ነው አሳልፎ እየሰጠ ያለው የሚለውን ለማወቅ ያለመ ኮሚቴ በማቋቋም ምርመራ መጀመሩን ዳጉ ዘግቧል። ኮሚቴው አንድ የቀድሞ የድምጽ ወያነ ጋዜጠኛን በመጥራት በቅርቡ የተካሄደው የ60 ቀናት የፈጀውን ስብሰባ ላይ የተነሱ ጉዳዮች የተመለከቱ መረጃዎችን እንዴትና ከማን ነበር ስታገኝ የነበረው የሚሉ ጥያቄዎች እንደቀረቡለት የገለጸ ሲሆን የማስፈራሪያና ሌሎች የዛቻ ሙከራዎች ነበሩ ተብሏል። በጦርነቱ ወቅት የህወሓት ጦር ቃል አቀባይ የነበሩ ገብሩ ገብረ ጻድቅ፣ የቀድሞ የትግራይ ደቡባዊ ዞን አስተዳዳሪ የነበረው ኃይለ አሰፋ የዚህ መርማሪ ኮሚቴ አባላት እንደሆኑም ነው የተጠቆመው። በተያያዘ ዜና ህወሓት ትጥቅ ሙሉ በሙሉ የሚፈታው ሰላማዊ ሁኔታ ሲፈጠር ብቻ መሆኑን አስታውቋል። ትጥቅ ሙሉ በሙሉ የማስፈታት ሁኔታ የሚፈጠረው ለትግራይ ሰላማዊ ሁኔታ ሲፈጠር ነው ብለዋል አቶ ኢያሱ ተስፋይ። ከቀናት በፊት የብሔራዊ ደህንነት ምክር ቤት በወቅታዊ ሀገራዊ ደህንነትና የጸጥታ ጉዳዮች ዙሪያ ከመከረ በኋላ መግለጫ ማውጣቱ አይዘነጋም። የህወሓት የፕሮፓጋንዳ ዘርፍ ኃላፊ የሆኑት አቶ ኢያሱ ተስፋይ ለቪኦኤ በሰጡት ቃል ለዘላቂ ሰላም ትጥቅ መፍታት አለባቸው የሚለው ችግር የለውም ትክክል ነው ያሉ ሲሆን፣ እንደ ትግራይ ህዝብ ፖለቲካዊ ጥያቄዎቻችን ከተመለሱልን ወደ ልማትና ወደ ዲሞክራሲ ግንባታ ስራችን መሸጋገር እንፈልጋለን ብለዋል። ሰላም ከጥያቄዎቻችን መመለስ ጋር በቀጥታ መያያዝ አለበት እንጂ ጥያቄዎቻችን ሳይመለሱ መብታችን ሳይከበር ዝም ብሎ የሚመጣ ሰላም የለም ብለን እናምናለን ሲሉ ነው የተናገሩት።